እስር ቤት ተወርውሮ የተረሳው ኦኬሎ አኳያ አቻላ ጉዳይ መንግስ ከሱዳን ጋር የድንበር ማካለል ያደርግ መሆኑ መነገሩ የፕሮፌሰር ነካ ከአስመራ ወደ ብራስልስ መጠራታቸውና ሌሎችንም የምንዘግብበት የኢትዮ ኖርዌይ ቲቪ ሳምንታዊው የዜና ዘገባችን ነው። ጤና ስጥልኝ አርሴማ መድን ነኝ እንደሚከተለው አሰማችኋለሁ። አንድ የኖርዌይ ዜጋ በውጭ ሀገር እስር ቤት ተጥሎ የሞት ፍርድ በመጠባበቅ ላይ ይገኛል። ለበርካታ አመታት በእስር ቤት ህይወቱን እንደሚገፋ መገመት አያዳግትም። የኖርዌጂያን ጆሮ ዳባ ልበስ ማለት ኦኬሎ አኳያ አቻላን በከሳሾቹ ፊት ብቻውን እንዲቆም አድርገናል ሲሉ በኖርዌይ የጸረ ዘረኝነት ማዕከል ኃላፊ የሆኑት ጠበቃ ሩነ ቢርግሉንድስኪን እና ምክትላቸው ኢቫን ካህን ዳግ ብላዴት ለተባለው የኖርዌይ ጋዜጣ አሳወቁ። በ2009 ቶስቶክ ሙላንድ እና የሽዋ ፍሬንች በታሰሩበት ወቅት በተከታታይ ይዘግቡ ነበር። የውጭ ጉዳይ ሚኒስቴርም በተከታታይ ለህዝብ ያሳውቅ ነበር። ታዲያ የኦኬሎ አኳያ አቻላስ ጉዳይ ለምን ችላ ተባለ? ኦኬሎ የኖርዌይ ዜጋ ነው። ወደ ኖርዌይ የመጣው በስደት ነው። ላለፉት 2 አመታት በኢትዮጵያ በእስር እየማቀቀ የፍርድ ሂደት በቅርብ ይጀምራል። በዚች ምድር ሊረዳው የሚችል ቢኖር እኛው ነን። ታዲያ ለምን አንረዳው? ሚዲያ ለምን ጸጥ ረጭ ማለትን መረጠ ሲሉ ይሞግታሉ። ጉዳዩ በጣም አሳሳቢና ከፍተኛ ጉዳይ ነው። ኦኬሎ የጋምቤላ ፕሬዝዳንት በነበረበት ወቅት በ2003 400 የአኙዋክ ብሔረሰቦች በጥይትና በመጥረቢያ ሲጨፈጨፉ በመቃወሙና ራሱም አደጋ ውስጥ በመውደቁ ነው ለስደት የበቃው። ኦኬሎ ራሱ የአኙዋክ ብሔረሰብ አባል ነው። በተባበሩት መንግስታት እውቅና ያገኘና በኖርዌይ ዜግነት ያለው ስደተኛ ነው። 4 ልጆቹና ባለቤቱ ኖርዌይ ውስጥ ይኖራሉ። እንደ ኦኬሎ እነሱም የኖርዌይ ዜጋ ናቸው። አሁን ባለቤቱም የትዳር አጋሯን ልጆቹም አባታቸውን ትተውት ከተሰደዱበት አገር ኢትዮጵያ ውስጥ እስር ቤት እየማቀቀ መሆኑን እያወቁ ምንም ማድረግ ስለማይችሉ ቁጭ ብለዋል። የኢትዮጵያ መንግስት ኦኬሎ ገንዘብ ሰብስቦ ተዋጊ ቡድን ሲመለምል ይዘናል በሚል በሽብርተኝነት ክስ ከሶታል። የሽብርተኝነት ክስ የኢትዮጵያ መንግስት ተቃዋሚዎችን ለመምታት በብዛት ይጠቀምበታል። የኦኬሎ ጉዳይም ቢሆን የፈጠራ ክስ ላለመሆኑ ምንም መረጃ የለም። ኢትዮጵያ ውስጥ ዲሞክራሲ የሚባል ነገር ታይቶ አይታወቅም ሲል ዳግ ብላዴት የተባለው የኖርዌይ ጋዜጣ ዘግቧል። ከበርካታ የጦርነት አመታት በኋላ ኢትዮጵያ የሰብአዊ መብት በሰፊው የሚጣስባት የራሷን ህዝብ የምታሰቃይ በብዛት ጋዜጠኞች የታሰሩባትና የህግ ስርዓቱ ለገዢ መንግስት ከለላ የሆነባት አገር ናት ሲል ጋዜጣው ዘግቧል። የኖርዌይ ባለስልጣኖች ኦኬሎን ለመጎብኘት ተከልክለዋል። ይህ ደግሞ በአገሮች መካከል ሊኖር የሚገባውን የዲፕሎማሲ ስምምነት ህግ የጣሰ ነው። በስቶክሆልም የሚገኘው የኢትዮጵያ ኤምባሲ ጉዳዩ ግልጽ ያለ መሆኑን ነገር ነው ሲል ጉዳዩን አለባብሶታል። ኖርዌይ ለኢትዮጵያ ከፍተኛ እርዳታ ከሚለግሱ አገሮች አንዷ ናት። ምንም እንኳን እርዳታን ከአንድ ግለሰብ አያያዝ ጋር በቀጥታ ማገናኘት ራሱን የቻለ ችግር ቢኖረውም የኖርዌይ ባለስልጣኖች ጉዳዩን ከዚህ የበለጠ አጠንክረው ሊሄዱበት ይገባ ነበር። ኦኬሎ እንደ ኖርዌይ ጃንዜጋ ከኖርዌይ ውጪ ኃላፊነት ወስዶ ሊያግዘው የሚችል ሀገር አይኖርም። እኛ ካረዳ ነው ማሰቃየት ወይም ቶርቸር የቀን ከቀን ስራ በሆነባት አገር ኢትዮጵያ ለረጅም አመታት መታሰርን መጠባበቅ ግዴታ ይሆንበታል። ሂዩማን ራይትስ ዎች እና አምነስቲ ስለ ኦኬሎ ጉዳይ ደውላቸውን እያቃጨሉ ነው። ይሁን እንጂ ሚዲያዎች ትኩረት ሊሰጡት አልቻሉም። ዳግ ብላዴት ከተባለው የኖርዌይ ጋዜጣ በስተቀር የኖርዌይ ማህበረሰብ ዝምታ ለኦኬሎ ከፍተኛ ጉዳይ አለው። የኢትዮጵያ መንግስት በእርዳታ የቆመ መንግስት ስለሆነ ያልሆነ ዲሞክራት ሰብአዊ መብት ጠባቂ መስሎ መታየት ይፈልጋል። ስለዚህ ዝምታው ይመቸዋል ማለት ነው። የሁለቱም ሀገሮች ኃላፊነታቸውን እንዲወጡ ከህዝቡና ከሚዲያዎች ከፍተኛ ጫና ያስፈልጋል። የሳይሆን ቢቀርና በኦኬሎ ላይ ፍርደ ገምድል አይነት ፍርድ ቢፈረድበት ያስተዛዝበናል። በኖርዌጂያን ዜጎች መካከል ልዩነት አለ እንዴ ያሰኛል ሲሉ የኖርዌይ የጸረ ዘረኝነት ማዕከል ኃላፊዎች ለዳግ ብላዴት ሪፖርት አድርገዋል። ሪፖርቱ ኢትዮጵያውያንን ጨምሮ ከ100,000 በላይ ሰዎች ደግፈውታል ወይንም ላይክ አድርገውታል። በስልጣን ላይ ያለው መንግስት ከሱዳን ጋር የድንበር ማካለል ሊያደርግ መሆኑ ተነገረ።
መንግስት ከሱዳን ጋር የድንበር ማካለል በሚቀጥለው ወር ሊያደርግ መሆኑ ታውቋል። የኢትዮጵያና የሱዳን ድንበር በሚቀጥለው ወር ማካለሉ ሙሉ ለሙሉ እንደሚከናወን አቶ ኃይለ ማርያም ደሳለኝ ለሱዳን ባለስልጣናት ማረጋገጫ ሰጥተዋል። ሱዳን ትሪቢዩን እንደዘገበው የድንበር ማካለሉ በታህሳስ ወር ውስጥ የሚከናወን ሲሆን ስለዚህ ሂደት ለመነጋገር የሱዳኑ ምክትል ፕሬዝዳንት አዲስ አበባ ገብተዋል። የኢትዮጵያን ለመሬት በስፋት ለሱዳን የሚያስረክበው ስምምነት ከኢትዮጵያ ህዝብ ፍቃድ ውጪ በህወሓት መሪዎች ውሳኔ የሚፈጸም ነው። ስምምነቱ ተግባራዊ ከሆነ በኢትዮጵያ ካርታ ላይ መሰረታዊ የቅርጽ ልዩነት ሊፈጠር እንደሚችል ይነገራል። በድንበሩ ላይ ኢትዮጵያውያን ከመንግስት ውቅና ውጪ ከሱዳን ኃይሎች ጋር እየተፋለሙ መሆኑ በየጊዜው ይገለጻል። ከሁመራ እስከ አብዳሪፍ መተማና ቤንሻንጉል ጉሙዝ ድረስ ያለውን ለመሬት በድንበር ማካለል ሰበብ የወያኔ መንግስት ለሱዳን አሳልፎ ሊሸጥ ነው። ይህ ተግባራዊ ሲሆን አሁን ያለው የኢትዮጵያ ካርታ መሰረታዊ የቅርጽ ልዩነት ይኖረዋል ተብሏል። የፕሮፌሰር ነጋ ከአስመራ ወደ ብራስልስ መጠራት። ፕሮፌሰሩ ለረቡዕ ህዳር 22 ቀን 2008 ዓመተ ምህረት ዲሴምበር 2 2015 ከአስመራ ወደ ቤልጅየም ብራስልስ የተጠሩት በሀገራችን ኢትዮጵያ ድርቅን ተከትሎ በተከሰተው ፖለቲካዊ የፖሊሲ ውድቀት ወለድ ራብ ጉዳይ ላይ ለአውሮፓ ህብረት ፓርላማ ንግግር ምክክርና ውይይት ለማድረግ እንደሆነ ይነገራል። ያዲግ የአን 11 በመቶ የቁጥር ኢኮኖሚ እድገት ጋጋታ ገደል የከተተውና በምግብ ራሳችንን ችለናል መዝሙር ከአዳራሹ ንፋስ እንደወሰደው የሚያሳብቀው ከ15 ሚሊዮን በላይ ህዝብ በረሃብ አለንጋ ከመገረፍ አልፎ አስቸኳይ የምግብ እርዳታ እንደሚያስፈልገው የተለያዩ ዓለም አቀፍ ተራድኦ ድርጅቶችና የተባበሩት መንግስታት ይፋ አድርገዋል። ይህንን እውነታ ለመደበቅ መንግስት ከፍተኛ ወጪ በማውጣት ለማስተባበልና በረሃብ ወደ ተጎዱ ዜጎች አካባቢ ሚዲያ ድርሽ እንዳይልና እንዳይዘግብ በውስጥ መመሪያ ማስተላለፉን ከሰማን ሰነበትን። ይህ ሁሉ የራስን የጥፋት ገመና ለመሸፈን ሲባል ህዝብ ረሃቡ ከኛ ቁጥጥር ውጪ አይደለም ሲል ለሀገሩ ዜጋ በቋንቋው ሲነገረው ለዓለም አቀፍ ለጋሽ ሀገሮች ደግሞ በእንግሊዘኛ በአገሪቱ ከፍተኛ የረሃብ አደጋ መከሰቱንና በሀገሪቱ የእርዳታ ማስተባበሪያ የተገኘው እህል ከአንድ ወር እንደማያልፍ በመግለጽ ተማጽኖን ማሰማቱን ቀጥሏል። እነሆ አሁን ደግሞ የኢትዮጵያውያንን ራብ በተመለከተ ህዝባዊ አመኔታና ቅቡልነት ባይኖረውም ኃላፊነት ያለበት መንግስት እያለ ስርዓቱን ለመገርሰስ ከሚታገሉት መካከል ተአማኒና ትክክለኛ መረጃና ትንታኔ ይሰጣሉ ተብለው ከታመኑት መካከል በአውሮፓ ህብረት ፓርላማ አመካኝነት ከአስመራ የትግር ሜዳ ፕሮፌሰር ብራኑ ነጋ ተጋብዘዋል። በርግጥ ፕሮፌሰሩ ካላቸው የፖለቲካ ስብዕና በተጨማሪ በሙያቸው ከፍተኛ የምጣኔ ሀብት ባለሙያና ተመራማሪ እንደመሆናቸው መጠን በስፍራው መጋበዛቸው የህብረቱ ትክክለኛ ምርጫ ተደርጎ ሊወሰድ ይችላል። ይህ ደግሞ የስርዓቱን ሰዎች የበለጠ ምክንያታዊ መሸሸጊያ የሚያሳጣ የወቅታዊ መረጃ ጉዳይ ሆኗል። የሚገርመው በኢትዮጵያ ስም ስርዓቱን ወክሎ በቤልጅየም ከፍተኛ ባለሙሉ ስልጣን አምባሳደር እያሉ ስለ ኢትዮጵያ ወቅታዊ ጉዳይ መረጃና ትንታኔ እንዲሰጡ ከበረሃ የትግል ሜዳ የፕሮፌሰሩ መጋበዝ ለስርዓቱ ትልቅ ራስ ምታት ነው። ምክንያቱም ፕሮፌሰሩንና የሚመሩትን የፖለቲካ ድርጅትና አባላት በሽብርተኝነት ለማስፈረጅ ለአመታት በተለመደ የመረጃ ጋገራ ቢሞከርም በአሜሪካ ሆነ በአውሮፓ ህብረት አባል ሀገራት ተቀባይነት አላገኘምና። በዚህ ሁሉ የስርዓቱ አጣብቂኝ ፕሮፌሰሩ የበለጠ ተአማኒነትና ተቀባይነት አግኝተው በአውሮፓ ህብረት መጋበዛቸው በቀጣይ ምን ሊያሳየን እንደሆነ የሚለውን ወደፊት አብረን የምናየው ይሆናል። ገበሬው ነጻነት ካላገኘ ችጋር ሁልጊዜ በኢትዮጵያ ይኖራል። ፕሮፌሰር መስፍን ኢህአዲግ ስልጣን ከያዘ በኋላ ድርቁ መሻሻል አላሳየም የሚለውን ጥያቄ ሲመልሱ የተሻሻለ ነገር የለም። በርግጥ ከደርግ ጊዜ ጀምሮ በ76ቱ እና በ77ቱ ችጋር ብዙ የዓለም አቀፍ መንግስት ያልሆኑ ድርጅቶች ገቡ። እነዚህ ዓለም አቀፍ ድርጅቶች እህል እያመጡ ለገበሬው በያለበት ያድላሉ። ምግብ ለስራ እንደዚህ እያሉ ከ77 ጀምሮ እስካሁን ድረስ እንደቀጠለ ነው። እነዚህ መንግስታዊ ያልሆኑ ድርጅቶች የኢትዮጵያን ችጋር ስራቸው አድርገው ዋና ስራቸውን እዚህ ተከሉ።
እንደውም ትንሽ የዝናብ እጥረት ያለ እንደሆነ እሪ ይላሉ። አለ ባለም አቀፍ ደረጃ ቶሎ ይወጣል። ስለዚህ ወደ ሞት ደረጃ ሳይደርስ እህል ያመጡ እነዚህ ያከፋፍላሉ። ሌላው በደርግ ጊዜና በወያኔ ዘመን የተለመደ ነገር ምንድነው? አንዳንዶች የዚህ ኃላፊነት የተሰጣቸው ሰዎች አሉ። የመንግስት ለማኞች አንድ የእርዳታ አስተባባሪ ድርጅት ወይም ሌላ ስም ይሰጣው የልመና ድርጅት ተቋቁሟል። አንዳንድ ጊዜም ከውጭ ጉዳይ ሚኒስቴር ቢሆን 5 ሚሊዮን 7 ሚሊዮን 10 ሚሊዮን ህዝብ ለመራብ ተቃርቧል እያሉ የዓለም አቀፉን ህዝብ ያስጠነቅቃሉ። እነሱ ኃላፊነታቸው ከራሳቸው ወደ ዓለም አቀፍ ማህበረሰብ ያሸጋግሩታል። እና እነዚህ እስካሁን ድረስ እህል እነዚህም እዚያ ያሉት መንግስት ያሉኑ ድርጅቶች እህል ያስመጣሉ፣ ያከፋፍላሉ፣ ይሰጣሉ። በዚህ ምክንያት በሰፊው የሞት አደጋ የደረሰበት ችግር ከ1977 ዓመተ ምህረት ወዲህ አልተከሰተም። ግን ችግር የለም ማለት አይደለም። እስካሁን ድረስ አለ እነዚያ ሲያቆሙ እነዚህ የዓለም አቀፍ ድርጅቶች በመንግስታዊ ያሉኑ ድርጅቶች ወደነ አሜሪካና አውሮፓ መስጠቱን ሲያቆሙ ችግሩ በከፋ መልኩ ድሮ እንደነበረው ገበሬው መርገፍ ይጀምራል። አሁን ያለው በእኛ በኢትዮጵያ ሳይሆን በውጪ ኃይል እርዳታ ነው። ወያኔ ሲጀምር እኛ ይህንን እርዳታ ብቻ አንፈልግም፣ ገበሬው እንዲሰራ ለማድረግ እሱን ለማነቃቃት የበለጠ ምርታማ እንዲሆን ለማድረግ እርዳታውን በገንዘብ እያደረጋችሁ ለኛ ስጡን፣ ብዙ ዘዴ አለ ብሎ ነበር። ግን መፍትሄ አልተገኘም። ለክፉ ጊዜ ያለው ነጻነት ኃላፊነት በእያንዳንዱ ሰው ላይ ያሳድራል። አሁን ኃላፊነቱን መንግስት አይደለም ኃላፊነቱ መንግስት ያሉኑ ድርጅቶች ሆናል። እኔ ከ30 አመት በላይ ችጋርን ለማጥፋት ነጻነት ስል ቆይቻለሁ። እስካሁን ድረስ እነሱ ያመጡት ነገር ሁሉ ምንም መፍትሄ አላገኘም፣ ሊያስገኝም አይችልም። በተለይም ገበሬው ነጻ ካልሆነ የራሴ ባለቤት ነኝ ካላለ ለመሬቱ ባለቤትነቱን የሚያረጋግጥበት ህጋዊ መሰረት ከሌለው ማንም እየመጣ እንደፈለገ የሚጫወትበት እስከሆነ ድረስ ሁልጊዜ ችጋር በኢትዮጵያ ውስጥ ይኖራል። ችጋር የሰው ልጅ እንደማገዶ እንጨት ተለብልቦ የሚያልቅበት የውርደት ሞት ነው። ፕሮፌሰር መስፍን ወልደ ማርያም በአዲስ አበባ ዩኒቨርሲቲ ከ1967 ዓመተ ምህረት ጀምሮ ለ10 ዓመታት ያህል በ102 የኢትዮጵያ አውራጃዎች ላይ ምርምር አድርገው ስለ ድርቅ ወይም በራሳቸው አጠራር ስለ ችጋር መጽሐፍ ጽፈዋል። በሰሜን ኢትዮጵያ ከቦታ ወደ ቦታ መዘዋወር ከባድ ሆኗል። ኢትዮጵያ ውስጥ በተለይም ደግሞ በሰሜኑ ክፍል እንደልብ ከቦታ ቦታ መዘዋወር እጅግ በጣም ከባድ እየሆነ እንደመጣና ህዝቡ የመንቀሳቀስ ነጻነቱ ጠመንጃ በታጠቁ ያገዛዙ ቡድኖች መገፈፉ ታወቀ። በእጅጉ እየተፋፋመ ከሚገኘው ባንዳነት በአርበኝነት ከማስወገድ የመሰረተ ትግል ጋር በተያያዘው ህወሓት በሰሜኑ የሀገራችን ክፍል ባሰማራቸው ከፍተኛ ቁጥር ያላቸው ፌደራል ፖሊስ፣ ልዩ ኃይልና መከላከያ ሰራዊት ጦር እንዲሁም ደህንነቶች በየጥቂት ኪሎ ሜትሮች የርቀት ልዩነት ቁጥር ስፍር የሌላቸው የፍተሻ ኬላዎችን በማቋቋም ከቦታ ወደ ቦታ የሚንቀሳቀሱ ሰላማዊ ዜጎችን በብርበራ ስም ክፉኛ እያዋከበ እያሸማቀቀና እያሸበረ ይገኛል። ከአዲስ አበባ ወደ ጎንደርና ከአዲስ አበባ ወደ ወሎ በሚወስዱ ጎዳናዎች ላይ የፍተሻ ኬላዎች በከፍተኛ ሁኔታ ተጠናክረው የመንገደኞች ሰባይ መብት በረገጠ መልኩ ብርበራ ማዋከብና ማሸበር እየተፈጸመ ይገኛል። ከአዲስ አበባ ደሴ በተዘረጋው መስመር በቅርቡ በተጀመረው ከዚህ ቀደም ታይቶ የማይታወቅና ያልተለመደ ጥብቅ ጥበቃ ቁጥጥር ብርበራና በጦር መሳሪያ ማስፈራራት ጋር በተያያዘ ህዝቡ የአርበኞች ግንቦት ሰባት ታጋዮች በአካባቢው ገብተዋል በሚል ግምት የትግሉ መንፈስ እንደተነሳሳና የተሰማውን ከፍተኛ ደስታ ውስጥ ለውስጥ እየገለጸ እንደሆነ ምንጮቻችን ተናግረዋል። በተለይም ደግሞ ከጎንደር ሁመራና ከጎንደር መተማ በሚደረጉ ጉዞዎች ላይ ገደብ የሌለ ቁጥጥር ስለሚደረግ ህዝቡ በተለይም ደግሞ ወጣቶች ፈጽሞ በነጻነት መንቀሳቀስ ከማይችሉበት ደረጃ ላይ ደርሰዋል። ከጎንደር ወደ አርማጭሆ፣ ወልቃይት ጠገዴና መተማ ለስራ የሚንቀሳቀሱ ወጣቶች አርበኞች ግንቦት ሰባትን ለመቀላቀል እየተጓዛችሁ ነው በሚል በየቀኑ በገፍ እየታፈኑ ወደ ወህኒ በመጓዝ ላይ ናቸው። ከዚህ ጋር በተያያዘ የህወሓት አገዛዝ የተለያዩ ወንጀሎችን ራሱ በማቀነባበር ደጋፊዎች ያሉን መንገደኞችና አሽከርካሪዎችን ወንጀል ሲሰሩ እጅ ከፍንጅ እንደያዛቸው በማስመሰል በቁጥጥር ስር አውሎ በሐሰት እያሰራቸው ነው።
የዋሃት ደህንነቶች ከጭልጋ ወደ ጫሂትና ደልጊ በሚወስደው መንገድ ላይ በሚመላለሱ የህዝብ ማጓጓዣ ሚኒባሶች ላይ የጦር መሳሪያዎችን በስውር እየጫኑ ማጥቃት የሚፈልጉትን ግለሰብ ጠብቀው አሳስበው በቁጥጥር ስር እየዋሉ እንደሆነ በተደጋጋሚው ከቦታው እየደረሰን የሚገኙት መረጃዎች ያመለክታሉ። ከሰሞኑ የህወሓት ደህንነቶች የሰሌዳ ቁጥር 11243 የሆነች ሚኒባስ ላይ ወደ 10 የሚጠጉ ክላሽንኮቮችን በድብቅ በማስጫን ሚኒባሷ ከጭልጋ ደልጊና ጫሂት በሚወስደው መስመር ከመትገኘው በሆና ላይ ተጠብቀው በቁጥጥር ስር በመዋል ከተሳፋሪዎች መካከል ሊበቀሉት በሚፈልጉት ሰው ላይ እርምጃ ወስደዋል። ፕሮፌሰር አለማየሁ ስለ ስደት መንግስት አመሰራረት ተጨማሪ ማብራሪያ ሰጡ። የስደት መንግስት ሊመሰረት የሚችለው ከአገር ውጪ የሚኖሩ ዜጎች አገር ውስጥ ያለውን መንግስት በመቃወም ነው። የስደት መንግስት ሲባል ራሳቸውን የሰየሙ ሰዎች አገሪቱን ለመምራት ይዘጋጃሉ ማለት አይደለም። የስደት መንግስት ዋና ዓላማ አምባገነኑ መንግስት አገር ቢለቅ በድንገት ቢፈርስ አገሪቱን ከመፈራረስ ለማዳን ህዝብ ሊመርጠው መንግስት ድልድይ ለመሆን ነው። በተጨማሪም ከተለያዩ ግለሰቦች ከአለም ዙሪያ ለቀረቡ ጥያቄዎች ማብራሪያ ሰጥተዋል። ፕሮፌሰር አለማየሁ ማብራሪያውን ያቀረቡት ለስደት መንግስት አደራጅ ኮሚቴ ነው። ሰማያዊ ፓርቲ መግለጫ ወጣ። በአገዛዙ የአፈና መዋቅር የኢትዮጵያ ህዝብ የነጻነትና የእኩልነት ትግል አይቀለበስም። ህወሓት ኢህአዴግ በህገ መንግስቱና በሌሎች ራሱ ባወጣቸው ህጎች በርካታ መብቶችን ለይስሙላ ቢደነግግም ቅሉ በተግባር ግን እነዚህ መብቶች ሆን ብሎ ባደረጃቸው የአፈና መዋቅር እየደፈቃቸው ይገኛል። ምንም እንኳን አገዛዙ የመደራጀት መብትን በወረቀት ቢያሰፍርም እግር እስኪያወጡ እንጠብቃለን፣ እግር ሲያወጡ ግን እንቆርጣለን በሚል መርህ ፓርቲዎችን በዚሁ የአፈና መዋቅሩ በገሃድ እያፈረሰ ቀጥሏል። ሐሳብን በነጻነት የመግለጽ መብትን ፈቅጃለሁ ቢልም ጋዜጠኞችን በማሰር በማሳደድና ሚዲያዎችን በመዝጋት አማራጭ ሐሳብ እንዳይራመድ አድርጓል። የመሰብሰብና ሰላማዊ ሰልፍ የማድረግ መብትን ወረቀት ላይ ቢደነግግም በአስተዳደራዊ መዋቅሩ መሰረት ክርችም አድርጎ ዘግቶታል። የዜጎችን የመዘዋወር መብት ቢደነግግም ያለ ፍርድ ቤት ትዕዛዝ ፓስፖርት በመንጠቅ ጉዟቸውን በማስተጓጎል ላይ ይገኛል። የመንግስት አሰራር ግልጽና ተጠያቂነት አለበት ተብሎ ተደንግጓል። ነገር ግን በየመስሪያ ቤቱ ያለ እጅ መንሻ ዜጎች አገልግሎት ማግኘት አይችሉም። ይህ ሁሉ አፈና ሆን ተብሎ ታስቦበት የአገዛዙን ስልጣን ለማራዘም የሚደረግ መዋቅራዊ ጫና መሆኑን ፓርቲያችን በጽኑ ያምናል። ዛሬ በአገራችን ከፍተኛ ረሃብ፣ ሙስና፣ የመልካም አስተዳደር እጦት፣ ስራ አጥነት፣ ስደትና ሌሎችም ፖለቲካዊና ማህበራዊ ቀውሶች በሰፊው ተንሰራፍተው ይገኛሉ። ሰማያዊ ፓርቲ እነዚህን ወቅታዊ ጉዳዮች ከህዝብ ጋር ተወያይቶ አቋም ለመውሰድና መፍትሄ አቅጣጫዎችን ለመሰንዘር ህዳር 18 ቀን 2008 ዓ.ም ምረት ህዝባዊ ስብሰባ እንደሚያደርግ ለአዲስ አበባ አስተዳደር ከንቲባ ጽፈት ቤት የውቅና ደብዳቤ ለማስገባት በተደጋጋሚ ጥረት ያደረገ ቢሆንም የአፈና መዋቅሩ የውቅና ደብዳቤው መቀበል ባለመፈለጉ ለአምስት ጊዜ ተጉላልተን ስድስተኛ በሬኮማንዴ ለመላክ ተገደናል። የውቅና ደብዳቤው ከሬኮማንዴ የደረሰው አስተዳደር ህዳር 6 ቀን 2008 ዓ.ም ምረት ላይ ሆኖ ህዳር 18 2008 ዓ.ም ምረት አልፏል በሚል ለተጨማሪ ጊዜ ደብዳቤውን ሳይስተናግድ ቀርቷል። ህዳር 18 ያላለፈ መሆኑን ካስረዳን በኋላ ለሶስት ቀናት በተደጋጋሚ ብንመላለስም ከደህንነትና ፖሊስ ጋር ካልተመካከርኩ እውቅና አልሰጥም ብሎ እንቢልታውን ገልጿል። በዚህ ምክንያት ከአባላትና ደጋፊዎቻችን ጋር በወቅታዊ ጉዳዮች ላይ ልናደርገው የነበረው ውይይት ሊደናቀፍ ችሏል። ከዓለም የነጻነት የትግል ታሪክ እንደምንገነዘበው በአገዛዝ አፈና የተገታ የህዝብ ጥያቄ ኖሮ አያውቅም። አፈናው የነጻነትን ጊዜ ቢያዘገይም እንጂ ፈጽሞ ሊያስቀረው ግን አይችልም። ስለሆነም ጭቆና ወደ ነጻነት የሚያስኬደውን ጉዞ እልህ አስጨራሽ ከማድረግ በቀር ዘላቂነት የኖራቸው የነጻነት ጥያቄውን ፈጽሞ ማዳፈን እንደማይችል አገዛዙ ሊረዳ ይገባል። በሌላ በኩል የኢትዮጵያ ህዝብ ለማይቀረው የነጻነት ትግል ቆርጦ እንዲነሳና ከሰማያዊ ፓርቲ ጎን እንዲቆም ጥሪያችንን እናስተላልፋለን።
ኢትዮጵያ በክብር ለዘላለም ትኖር ህዳር 14 2008 ሰማያዊ ፓርቲ መግለጫ ከአዲስ አበባ። 42ኛው የቅዱስ ሲኖዶስ ጉባኤ ተጠናቀቀ። በስደት ላይ የሚገኘው ህጋዊ ቅዱስ ሲኖዶስ 42ኛው መደበኛ ጉባኤ ከጥቅምት 24 እስከ 26 2007 ዓ.ም በኮሎምቦስ ኦሃዮ ደብረ መድኃኒት መድኃኔዓለም ካቴድራል ያካሄደው ጉባኤ እጅግ በተሳካ ሁኔታ ተፈጽሟል። ራሳቸውን የድጋፍ ኮሚቴ የአብያተ ክርስቲያናት ማህበር ብለው የተሰባሰቡ ግለሰቦች በአባቶቻችን መሃል ከአራት ዓመታት በፊት የጫሩትን የመለያየት እሳት እንደገና ሊጭሩ አጀንዳ ይዘው ቢገቡ ዘመናትን የተሻገረው እውቀትን ባካበቱ ታላቁ አባታችን አቡነ መልከ ጼዴቅ ጥበብና ሞገስ በተሞላበት የስብሰባ አመራር ከሽፏል። ቅዱስ ሲኖዶስ ከተወያየበት ወቅታዊ ርዕሶች በደማቁ ሊሰመርበት የሚገባው በአገር ቤት ያለችው ቤተክርስቲያን የምዕመናን አሃዝ እድገት በመጨመር ቁጥር ፈንታ እየቀነሰ የመጣበትን ምክንያት ነቅሶ በማውጣት ከተነጋገረ በኋላ ምዕመናን ፈተናውን ታግሰው በእምነታቸው እንዲጸኑ አደራ አቅርቧል። በመከራ የጸና የተባረከ ነውና አገራችን ኢትዮጵያ ውስጥ ከ15 ሚሊዮን በላይ ኢትዮጵያውያን በረሃብ አለንጋ እየተገረፉ ያሉትን ወገኖች በማሰብ በዓለም ዙሪያ የሚገኙ ኢትዮጵያውያን የእርዳታ እጃቸውን እንዲዘረጉና በአጥቢያው በሚገኙ አብያተ ክርስቲያናት እየተገኙ የምህላ ጸሎት እንዲያሳትፉ ጥሪ አቅርቧል። እንደዚሁም በፍትህ እጦት ምክንያት ሰብአዊ መብታቸው ተገፎ በእስር ቤት የተወረወሩትን የፖለቲካ መሪዎች፣ ጋዜጠኞችና የሰብአዊ መብት ታጋዮች በአስቸኳይ እንዲፈቱ ጥሪ አቅርቧል። በስደት የምትገኘው ቤተክርስቲያን አስመልክቶ አዳዲስ አብያተ ክርስቲያናት ሲቋቋሙ ከቅዱስ ሲኖዶስ ጋር ሊኖራቸው ስለሚገባው ግንኙነት፣ ስለ ሕገ ቤተክርስቲያን በስራ ስለመዋሉና ስለ ኤጲስቆጶሳት ምርጫ፣ ስለ መንበረ ፓትርያርክ፣ ስለ ምስጢራተ ቤተክርስቲያን በቅዱስ ሲኖዶስ ጥላ ስር ባልታቀፉ አብያተ ክርስቲያናት ጋር የሚደረግን አገልግሎትና ስለ ቀጣዩ የቅዱስ ሲኖዶስ አስተናጋጅ ቤተክርስቲያን የሚሉት ዋና ዋናዎቹ ናቸው። የወጣቶች ደም ለአልዛሚር በሽተኞች መፍትሄ መሆኑንና ሰውነትን በማደስ እርጅናን እንደሚከላከል ተመራማሪዎች አስረዱ። በአሜሪካ ሀገር የተካሄደው አዲስ ጥናት እንደሚያሳየው ከሆነ የወጣቶች ደም ለአልዛሚር በሽተኞች መፍትሄ ሊሆን ይችላል። ከወጣት አይጥ ተወስዶ ለአንድ እድሜ ጠገባ አይጥ የተሰጣት ደም በእድሜ ጠገባ አይጥ አእምሮ ውስጥ አዲስ የአእምሮ ጡንቻ መፍጠር አስችሏል። ባለፈው ዓመት አንድ የጥናት ቡድን የልብ ጡንቻን ወይም ልብን ማደስ የሚያስችል ደም ውስጥ አንድ ኬሚካል ማግኘታቸው ይታወሳል። ይሄኛው ጥናት ደግሞ ከወጣቶች ተወስዶ ለእድሜ ጠገቦች የተሰጠው ደም የአእምሮ ጡንቻዎች እንዲያቆጠቁጡ የማድረግና እርጅናን የመከላከል ባህሪ እንዳለው በአይጦች ላይ የተካሄደው ምርምር ያሳያል። የሃርቫርድ ዩኒቨርሲቲ ሴል ተመራማሪ የሆኑት ኦሜ ዋግሬስ እንደሚሉት ይህ በበርካታ ጡንቻዎች ላይ የማቆጥቆጥ ወይም እርጅናን የማስቆም ወይም ሰውነትን የማደስ ውጤት ያሳየ የመጀመሪያ ማሳያ ነው። ሁሉንም የሰውነት ክፍል እንዳረጀ ወይም እንዲታደስ የሚያስችሉ ኬሚካሎችን ለማፈላለግ ፍንጭ የሰጠ መሆኑን ተብራርቷል። በጸረ እርጅና ተመራማሪዎች ዘንድ ከፍተኛ ተስፋ የፈነጠቀ ቢሆንም ምርምሩ ገና ያላለቀለትና ውጤቱ በሰው ልጅ ላይ በትክክል መስራት መቻሉን የሚሊዮን ዶላር ጥያቄ ነው ሲሉ ማታ ካብሬን ከዋሽንግተን ሲያትል ዩኒቨርሲቲ ትችታቸውን በግኝቱ አሳርፈዋል። ይሁን እንጂ በቅርቡ ዋርገስ ላብ እና ቻርሊንግስ ሪቻርድ ላብራቶሪ በሪጋም የሴቶች ሆስፒታል DGF-11 የተባለውን ፕሮቲን ለይተዋል። ይህ ፕሮቲን የተሰጣት እድሜ ጠገብ አይጥ በጠንካራ ልብ በማደስ እና በፍጥነት በመሮጥ ትልቅ ለውጥ አሳይታለች። ካብሪል እስከ አሁን ራፓምሲን እና ካሎሪን ሪስትሪክሽን ብቻ ናቸው እርጅናን ማስቆም የቻሉት በማለት መሞገታቸውን ቀጥለዋል። ዋጋር እንደሚሉት ደግሞ GDF-11 የተፈጥሮ ኬሚካል ስለሆነ ተመራጭነት አለው። ይህ በዚህ እንዳለ ዊስኮራ የተባለው የምርምር ቡድን ፕላዝማ ተመሳሳይ ውጤት እንዳለው ስላረጋገጠ በክሊኒክ ሙከራ ደረጃ የአልዛሚር ህመምተኞችን የፕላዝማ ህክምና መስጠት ጀምሯል። ፕላዝማው የሚወሰደው ከወጣቶች ነው። ህክምናው ጥሩ ውጤት አሳይቷል። ፕሮፌሰር አዊ ዋግሬስ ስቶክሆልም በመገኘት ምርምራቸውን ለበርካታ ተሳታፊዎች አስረድተዋል።
ምርምሩ ያስገኘው ውጤትና ያሳደረው ተስፋ በርካታ የስዊድንና የኖርዌይ አዛውንቶችን አስፈንድቋል። በዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። መልካም ጊዜ።